በአሁኑ ጊዜ ሀገራችን ኢትዮጵያ በጣም እጅግ የሚያማምሩ ሁኔታዎችም ያሉበት እንደገና ደግሞ ፈታኝ ነገሮች ያሉበት ሁኔታ ውስጥ እንገኛለን። ነገር ግን ኢትዮጵያውያን ደግሞ በብዙ ሁኔታዎች ውስጥ በአንድነት ቆመን በርካታ ታሪክ የሰራን ህዝቦች ነን። ስለዚህ በታሪካችን እንኮራለን፣ ጥሩ ባህል አለን፣ እምነት አለን። በዚህ ተያይዘን ደግሞ አሁን እያጋጠሙ ያሉ ችግሮችን በሙሉ መሻገር የሚችል ህዝቦች ነን። ከመቼውም ጊዜ በላይ ግን በአሁኑ ጊዜ አሁን ለውጥ ሀገራችን ወደ ቀጣይ ምዕራፍ ለማሻገር ሁሉም ኢትዮጵያዊ አንድ ላይ በሃይማኖት በዘር በምንም ሳይለይ የተለያየ አመለካከት ሊኖር ይችላል። ነገር ግን ሀገራችን አንድ ነች። እኛ ደግሞ ሁላችን ኢትዮጵያውያን ነን። ደግሞ በባህላችን የምንኮራ በታሪካችን የምንኮራ ሌላውን የማንፈልግ የራሳችን ደግሞ ተልፈን የማንሰጥ ዜጎች ነን። ስለዚህ ይህን ጽናት እንጠብቀን በዚህ አይነት ሁኔታ ውስጥ ስናል በአብሮነት መቆም፣ በወዳጅነት መቆም፣ ባህላ መጽናት መቆም ይገባታል። ጋሞ ጎፋ እንግዲህ ጠቅላይ ግዛትም ነበረ፣ ክፍለ ሀገርም ነበረ፣ ዞንም ነበረ። በተለያየ አደረጃጀት ውስጥ የሚገኛል። ግን ህዝቡ ለሀገራዊ አንድነቱ መቼም ቢሆን አብሮ የሚቆም ማንም ከማንም ሳይለይ አብሮ የሚቆም ፍቅር ያለው እንግዳ መቀበል የሚያውቅ የውጭ ዜጎችን ከሀገሪቱ ከተለያየ አካባቢ የመጡ ዜጎችን በነፃነት ማበረት ነበር። ፍቅር ተባብሮ የሚኖርበት አካባቢ ነው ሁሌም። ስለዚህ አካባቢ እዛ አካባቢ የኖረ ሰውም ኖሮም አሁን በሀገር ውስጥ ያሉ ሰዎች እንዲሆኑ ስለ አካባቢ ሲያነሱ ሁሉም በፍቅር ነው የሚያነሳው፣ እና ይህ ፍቅራችን ተጠናክሮ መቀጠል ይኖርበታል። አርባ ምንጭ ደግሞ ለዚህ ሁሉ ማዕከል ነው። አርባ ምንጭ የሚኖረው ህዝብ የሚታወቀው በፍቅሩ ነው፣ በአብሮነቱ ነው፣ ለሀገራዊ አንድነቱ በመቆም ነው፣ በጽናት በመታገልም ጭምር ነው። ስለዚህ ወጣቶቻችን ብዙ መስዋዕት የተከፈሉ ናቸው፣ አሁን እየከፈሉ ያሉ ናቸው። ሁላችንም እጅ ለእጅ እንያያዝ፣ አሁን ያለው ሁኔታ እንሻገራለን። ከመቼውም ጊዜ በላይ ደግሞ ከሀገር ውስጥም ከሀገር ውጭ የሚቃጡ የሀገርን አንድነት የሚፈታተኑ ነገሮች በሚኖሩበት ጊዜ ሁላችን የከተማችን ነዋሪዎች፣ የዞኑ ነዋሪዎች፣ የክልሉም ሆነ የኢትዮጵያ ሁሉ ነዋሪዎች እና ህዝቦች አብረን መቆም ነበር ይሄ ወሳኝ ምዕራፍ ስለሆነ ማለት ነው። አገር ይቀጥላል፣ ትውልድ ይቀጥላል። ለቀጣይ ትውልድ ግን ምን አስቀምጠናል፣ ምን አስረከብን ብለን ማሰብ ይኖርብናል። መጪው ዘመን ብሩህ ነው። አብረን አሁን ያሉ ችግሮችን ሁሉ ተነጋግረን እንፈታለን። መፍታትም ደግሞ ይገባናል። ቀደም ሲል በነበሩት ጊዜያት የተበላሹ ነገሮችን ለማስተካከል ሁላችን አብረን ከቆሙ እድል አለን ማለት ነው። ከፊት ያለን እድል ብናይ ነገ ብሩህ ይሆናል። ብሩህ ደግሞ ማድረግ በእጃችን ነው። ሁላችንም አብረን እንቁም። ከፊት ለፊታችን የሀገራችን ከፍታና ብልጽግና እውን ለማድረግ እንረባረብ ለማለት እፈልጋለሁ። በጣም እጅግ አድርጌ አመሰግናለሁ።